ሰላም እንዴት ናችሁ? እንደምትመለከቱት 20.2 TRX ማይን ማድረግ ችያለሁ። እንዴት? የዌብሳይቱ ስም ከመናገሬ በፊት ግን ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም አዲስ ቪዲዮ ስለቅ ቶሎ እንዲደርሳችሁ አብራ ምትመጣን የደወል ምልክቷን ኦል በማድረግ ቤተሰብ ይሁኑ። ቪዲዮውን ከመጀመራችን በፊት ላይክ አድርጉት። ዌብሳይቱን ዲስክሪፕሽን ቦክስ ላይ ወይም ኮሜንት ላይ ታገኙታላችሁ። እንደምትመለከቱት ገና ስትገቡ $5 ቦነስ ይሰጣችኋል። ሎጊን ላድርግ እኔ አያም ሮቦት ሚሊዮን ክሊክ አድርጌ ሎጊን አደርጋለሁ። እንደምትመለከቱት እዚህ ጋር በባለፈው ቀይሬው ነበር 1.4 USD ቀይሬያለሁ። አሁን ላይ እስኪ ምን ያክል ማይን እንዳረኩ ዋሌት ሚኖን ነክታችሁ በመቀጠል ማይኒንግ ውስጥ ገባላችሁ። 170 ጊጋ ሃሽ ይሰጣችኋል። እኔ ማይን ያደረኩት ያለሁት ትሮን ነው። 20.2 TRX ማይን ማድረግ ችያለሁ። እቺኛይቱን 100 ላይ አድርጓትና ማይን ያደርግላችኋል። ዊዝድራው ማድረግ ስትፈልጉ ደግሞ ኤክስቼንጅ ቱ USD በማለት በፐርፌክት መኒ ማውጣት ትችላላችሁ። ባላንሳችን USD ላይ ፐርፌክት መኒ ነው ማውጣት የምትችሉት 1.48683 አለን። እንዲሁም TRX 20.2 አለን። ዊዝድራው ለማድረግ ሚኒመም $5 ነው በፐርፌክት መኒ እስካሁን ምንም ያወጣሁት የለም። ነገር ግን አሁን እንዴት ነው ፓወር መጨመር የምንፈልገውን ፓወር ገዝቼ አሳያችኋለሁ። ሜኑ ውስጥ በመግባት እንዲሁ ዋሌት ምትሏን ክሊክ ታደርጓታላችሁ። በመቀጠል ባይ ባላንስ የሚለውን ባይ ፓወር እኔ በTRX ገዛለሁ። እንግዲህ ያለን TRX 20 ነው። 20 ብላችሁ እዚህ ጋር ትጽፋላችሁ። የምትገዙትን ሴሌክት ታይፕ ምረጡ። ከዛ 20 ብላችሁ ያላችሁን ማይን ያደርጋችሁትን ጽፋላችሁ። አሁን ያለን 170 ጊጋ ሃሽ ነው። ስንት እንደምንጨምር አብረን ከ20 ወደ እንግዲህ አሁን you are successfully bought power ብሎናል። 215 ገብቷል። አሁን እንደምትመለከቱት አንድ USD አለችን። መስዋ ደግሞ እስኪ ገዝቼ ላሳያችሁ። ሌላ ተጨማሪ 215 አለን። ሌላ ልጨምር። ዋሌት ውስጥ ባይ ጊጋ ሃሽ ሚሊዮን ትነኩታላችሁ። ፐርፌክት መኒ ታደርጉታላችሁ። አንድ ነጥብ ያላችሁን ጻፉት እስኪ። እንግዲህ እምቢ ብሎናል። ነገር ግን እስኪ አንድ ብዬ ጻፈውና እንየው። ባንድ ይገዛል ብዬ አስባለሁ። ኦኬ ባንድ ገዝቷል። 250 ሆኗል ማለት ነው። አሁን አንድ ቦነስ አለን። እንግዲህ ሜኑ ውስጥ ገባላችሁ። በመቀጠል ፓርትነር የሚለውን ክሊክ ታደርጋላችሁ። አንድ ጓደኛ ስለጋበዛችሁ ከሱ ማይን ከሚያደርገው 10% ኢንካም ታገኛላችሁ።